ጤና ይስጥልኝ። ዛሬ የምንነጋገረው ስለ ሂውማን ላይብረሪ ይሆናል። ሂውማን ላይብረሪ ወይም ደግሞ ሰብከመ መጽሐፍ ደብረ ብርሃን ላይ እንደምናካሂደው መጀመሪያ እኔ ስለዚህ ጉዳይ ላውቅ የቻልኩት ግርማ ማሙዬ ጣሊያን ሀገር የሚማር የደብረ ብርሃን ልጅ ነው ጻፈልኝ። ለምንድን ነው ደብረ ብርሃን ራስ አበበ አረጋይ ቤተ መጽሐፍት የሚባል አለ። እኔ የምመራው እዚያ ቤተ መጽሐፍት የምናደርጋቸውን የተለያዩ ፈጠራ የተሞላባቸው ስራዎችን ሲያይ ለምን ሂውማን ላይብረሪን አትሞክሩትም አለ። የእንግዳም ዝግጅት ሐሙስ ሐሙስ በምናደርገው ዝግጅት ስነ ጽሁፍ ውይይት፣ የመጽሐፍ ውይይት፣ ክርክር አይነት ነገሮች ብቻ ሳይሆን አንዳንዴ እንግዳም እንጋብዛለን እና ከእንግዳውም ጋር የሚሄድ አይነት ሆኖ ስላገኘ ይመስለኛል ብታደርጉት የሚል ሀሳብ አቀረበ። ስለዚህ ምንድን ነው ያደረግነው? ሂውማን ላይብረሪ ደብረ ብርሃን እንዲጀምር አቀድን። ጀምረዋል። ከሁለት ዓመት በላይ የሚሆነው ይመስለኛል። ምንድን ነው መጀመሪያ ሂውማን ላይብረሪ ምንድን ነው የሚያደርጉት የሚለውን ልጠይቁት ስላላችሁ፣ ሂውማን ላይብረሪ ወይም ሰብከመ መጽሐፍ ያልነው የንግድ ምልክት ነው። ላይብረሪ ኢንተርኔት ላይ ብትገቡ ሂውማን ላይብረሪ ዶት ኦርግ አሁን ፊት ለፊት እየታየኝ ነው። ሂውማን ላይብረሪ ዶት ኦርግ ብላችሁ ብትገቡ ታገኙታላችሁ። እዚያ ገብታችሁ ምን አይነት አገልግሎት እንደሚሰጡ ሂውማን ላይብረሪ ምን እንደሆነ በዝርዝር ማንበብ ስላላችሁ፣ ሮኒ አበጌ የሚጀምረው ከዴንማርክ ነው። ስለዚህ ሂውማን ላይብረሪ ስናደርግ ያሉትን አንዳንድ ነገሮች እነግራችኋለሁ። መጀመሪያ እኛ የለየናቸው መጽሐፍት የሉንም። እነሱ የለዩቸው መጽሐፍ አሁን እዚህ ጋር ሲንግል ማዘር ብቻዋን ልጇ የምታሳድግ ይታየኛለች፣ አንኤምፕሎይድ ስርዓት ይታየኛል፣ ሬፊጂ ተፈናቃይ ይታየኛለች፣ የተለያዩ የወሲብ ዝንባሌ ያላቸው አሉ። በሃይማኖቱም ከተለያየ ሃይማኖት ያመጣላቸዋል። የተለያየ ሙስሊም አካባቢዎች ክርስቲያን አይተው ሊያውቁ ይችላል። ክርስቲያን አካባቢዎች ሙስሊም አይተው የተደፈሩ ሰዎች፣ ቤት የሌላቸው ሰዎች፣ እነዚህን የተለያዩ ሰዎች ያመጣልናል። እነሱ ሰዎች እናናግራቸዋለን። አላማው ምንድን ነው? የተለያዩ ምክንያታት በደንብ ጥሩ ምክንያት የሌላቸውን ማግለሎች ለማስቀረት አንድ ቡድንን መራቅን ለማስቀረት ያን ቡድን የተሻለ ለመረዳት የምናደርገው መጠያየቅ ነው ማለት ነው። ያን ሰው በደንብ እናነበዋለን። ፈታኝ የሚባሉ ጥያቄዎችን እንጠይቀዋለን ወይም እንጠይቃታለን። እነዚያን ያብራሩልናል። እንደዚህ ነው የሚያደርጉት። የተለያዩ መጽሐፍት አሏቸው። መጽሐፍ ነው የሚባለው ሰው ነው። ሰው ይዋሳል። ይዋሱታላችሁ፣ ያንን ሰው ታነቡታላችሁ። ስለዚህ የእሱን አይነት ሰዎችን ምክንያት አልባ ጥላቻ ወይም ደግሞ ድምዳሜ ላይ ሳንደርስ እየተረዳናቸው እንሄዳለን ማለት ነው። እኛ ጋር ምን ጠቀመን? እኛ ጋር ለየት ባለ መልኩ ነው የምናደርገው። አምስት ወይም ስድስት እንደዚህ የለየናቸው ሰዎች አሉ ነው። ይሁን እንጂ የምናደርገው ለምሳሌ ስነ ጽሁፍ ምሽቱ ላይ ዛሬ ሰብከመ መጽሐፍ ከሆነ በወር አንድ ጊዜ በሁለት ወር አንድ ጊዜ 26 ሰው ከመጣ ምን እናደርጋለን? 13 ጥንዶች እናዘጋጃለን። ቢቻል እስካሁን የማይተዋወቁ ሰዎች እናደርጋለን። እስካሁን የማይተዋወቁ ለምሳሌ አንድ ዩኒቨርሲቲ የሚያስተምር እና አንድ ደግሞ የስምንተኛ ክፍል ልጅ ሊሆን ይችላሉ። አንድ ነጋዴ እና ሌላው ደግሞ አማተር የክበብ ተሳታፊ ሊሆን ይችላል። ስለዚህ እነዚህን ስናደርግ በደንብ እየተዋወቁ ይሄዳሉ፣ ይጠያየቃሉ። ብዙ ጊዜ ይከሰትብን የነበረው ጊዜው ያልቅባቸዋል በመተዋወቅ። ስለዚህ ጊዜውን 30 ደቂቃ ንሳት ብናደርገው ከመተዋወቅ በላይ የተለያየ ነገር እያወቁ ይሄዳሉ ማለት ነው። አንዱ ስለሌላው የተለያየ ነገር እያወቀ ይሄዳል። እርስ በርሳችን እንደዚህ በደንብ እንድንተዋወቅ እንድንጠያየቅ፣ ለምሳሌ የተለያየ ሃይማኖት ከሆነ የተለያየ ቋንቋ ተናጋሪ ከሆነ ወይም ብሔር ከሆነ የተለያየ ስራ ዘርፍ ከሆነ በህይወታቸው የተለያየ ነገር አሳልፈው ሊሆን ይችላል እና ስለዚያ ጉዳይ ይጠያየቃሉ። ስለዚያ ጉዳይ ሲጠያየቁ በደንብ እየተዋወቁ ይሄዳሉ። አብረው ሊሰሩ የሚችሉት ፕሮጀክት ሊመጣ ይችላል። ዋናው ነገር ግን ስለዚያ ሰውዬ ወይም ያ ሰውዬ ስለመጣበት ሁኔታ ስለመጣበት ቋንቋ ስላለው ሃይማኖት ፍራቻ ወይም ደግሞ ምክንያት አልባ መራቅና ጥላቻ እንዳይኖር በጣም የሚያግዝ ነው። ሌላም ቦታ ልታደርጉ ትችላላችሁ። በትምህርት ቤት ለምሳሌ ልጆቹን ሁለት ወቅት እያደረጋችሁ
ብታወያዩ እና አንዱ ስለሌላው የተሻለ እንዲያውቅ ልናደርግ እንችላለን። እና በስነ ጽሁፍ ምሽታችን ምን እናደርጋለን? አንድ ሰው ስለሌላ የተሻለ እንዲያውቅ ሁለት ሆነው አንዱ ሌላውን ያነባል፣ ያኛው ሌላውን ያነባል ማለት ነው። በጣም ጥሩ ሆኖ ነው ያገኘነው። ሂውማን ላይብረሪ ያደረግንበት ሌላ ጊዜ ምንድን ነው? ጉዞ ስናደርግ ወደ አንኮበር፣ ወደ ጋራ ድንቁ፣ ወደ ተለያዩ ቦታ ወደ ሳሲ ስንሄድ አብረው እንደ አጋጣሚ የተቀመጠ ሰው ስለዚህ ከማታውቁት ሰው ጋር ተቀመጡ ብለን ይጠያየቃሉ ማለት ነው። እና እንዲጠያየቁ አድርገናል። ተጠያይቀው አንዱ ስለ ሌላው ያውቃል፣ ስልክ ይለዋወጣሉ፣ ጥሩ መረጃዎች ይኖራቸዋል ማለት ነው። እና ከዚያ ቆየት ብለው ቀይራቸዋለን 30 ደቂቃ በኋላ በጉዞ ብዙ ጊዜ ስላለን ማለት ነው። ጋራ ድንቁ እንደሄድን ማለት አፄ ዘርዓ ያዕቆብ ልጃቸው የተሰዋበት ቦታ ነው። እዚያ ቦታ ለጉብኝት እንደሄድን ስንሄድ ከአንድ ሰው ጋር ቦታው ላይ ከሌላ ሰው ጋር ስንመለስ ከሌላ ሰው ጋር አንድ ሰው ሶስት ሰው ከመጽሐፍ ያደርጋል ማለት ነው። ያንን አድርገናል። በጣም ጥሩ ነበር። በቤተ መጽሐፍት ሰው ከመጽሐፍ በጣም ተወዳጅ ነው። አንዱ ሌላውን የሚያውቅበት አንዳንዴ ልጆች ይመጣሉ፣ አንባቢ ትንንሽ ልጆች ብዙ አያመሹም። ከ12 እስከ 12 ተኩል ሊሆን ይችላል ህጻናትን የሚቆዩት፣ ግን ስለ እነሱ ስላላቸው ችግር፣ ስለ ትምህርት አረዳዳቸው ለሌሎች ሰዎች ያስረዳቸዋል። ወይም ደግሞ ሃይስኩል ያሉ ልጆች ለምሳሌ ኬሚስትሪ ያጠና ትልቅ ሰው ስለ ኬሚስትሪ ብቻ ሊያወሩት ይችላሉ። ኢንጂነሪንግ ስለ ፊዚክስ ብቻ ሊያወሩት ይችላሉ። በዚህ ለእነሱም ትልቅ ኤክስፒሪየንስ ነው። እንደዚህ አይነት አጋጣሚ አግኝተው አያውቁም እና በጥንቃቄ ከሰራ ነው በጣም ጥሩ ነው። ደብረ ብርሃን ላይ ተሳክቶልናል። ሌላም ቦታ መኖር አለበት። ሰብከመ መጽሐፍ ኢትዮጵያ ውስጥ ምን ይጠቅመናል ብለን ብናስብ፣ ኢትዮጵያ ውስጥ የተለያየ ቋንቋ፣ የተለያየ ሃይማኖት፣ የተለያየ አኗኗር ዘዬ፣ የተለያየ ዝንባሌ ስላለ እኛ ኢትዮጵያውያን አንዳችን ሌላችንን የተሻለ ማወቅ አለብን። አንዳችን የሌላችንን ቋንቋ፣ ሃይማኖት፣ የአኗኗር ዘይቤ በመጠኑ ቢሆን ለማወቅ መጣር አለብን። በእርግጥ አሁን ቴሌቪዥን እየበዛ ነው፣ የህዝብ ለህዝብ እንቅስቃሴው ከፍተኛ ነው፣ ማህበራዊ ሚዲያ አለ፣ ሰዎች በዩኒቨርሲቲም በተለያየ ቦታ ይገናኛሉ። ይሁን እንጂ እነዚያ ሰዎቹ የሚፈጥሯቸው ሰርክሎች ወይም ስብስቦች የማይሰበሩ ይሆናሉ። ለምሳሌ አንድ ክርስቲያን ስለ ሙስሊም ማወቅ ቢፈልግ፣ አንድ ሙስሊም ስለ ክርስቲያን ማወቅ ቢፈልግ ምን ያህል ተቀራርበዋል፣ ምን ያህል የመጠየቅን እና አንዱ ለአንዱ የማስረዳት እድል አላቸው። አንድ አማራ ለአንድ ኦሮሞ፣ አንድ ኦሮሞ ለአንድ የትግራይ ሰው፣ አንድ የትግራይ ሰው ለአንድ የአማራ ሰው እንዴት አድርገው ነው ሊያስረዱ የሚችሉት? ስለዚህ አንድ የአፋር ሰው ለአንድ የሶማሌ ሰው ስለ ባህላቸው አንድ ነገር እንዴት እንደሚያደርጉ ቋንቋቸው እንዴት እንደሆነ የአኗኗር ዘይቤያቸው እንዴት እንደሆነ አንዱ ለሌላው ማስረዳት፣ ቀርቦ መነጋገር። መጀመሪያ ቀርቦ መነጋገር ራሱ ትልቅ ትርጉም አለ። ቀርቦ መነጋገር፣ ቀርበን ከተነጋገርን ምንድን ነው የሚሆነው? እኔ ስለ እሱ ያውቃለሁ፣ እሱ ስለ እኔ ያውቃል። ከዛ ሰላማዊ ግንኙነት ይኖራል፣ መቀራረብ ይኖራል፣ አብሮ መኖር ይቻላል። እና ሰብከመ መጽሐፍን ወድጄዋለሁ። እኛ ሀገር ምናልባት እንደዚህ አይነት ነገር ሰምታችሁ ከሆነ ብትመጡን ደስ ይለኛል። እስኪ መረጃዎችን ያጋሩ። እኛ ሀገር እንደ ሰብከመ መጽሐፍ አይነት አሰራር አለ ወይ? ስለዚህ ኢትዮጵያ ውስጥ ያሉትን የተለያዩ ማንነቶች ለማቀራረብ እና እነዚህን አቀራርቦን ለማናገር አቀራርቦን አብሮ እንዲኖሩ ለማድረግ ሰብከመ መጽሐፍን ጥሩ ነው። ለምን ለማለየት ብዙ ስራ ሊሰራ ይችላል። ይመታለን እኛ ከነሱ ጋር አንኖርም፣ በታሪክም እንደዚህ ነው። ግን አሁን ለማንኛውም አብረን እዚህ ቦታ ላይ ተገኝተናል። አብረን እዚህ ቦታ ላይ የተገኘን ሰዎች እንዴት አብረን እንኖር፣ እንዴት እኔ ስለ አንተ፣ አንተ ስለ እኔ፣ አንቺ ስለ እኔ እንወቅ። አሁን ቅድም ራሱ የተለያየ አካባቢዎችን ክልሎችን ስጠራ የተለያየ የተሳሳተ አጠራር ጠርቼ እያልኩ ራሱ ራሴ እየዘጋው ነው አሁን በአሁን ማለት ነው። ስለዚህ እንዴት ነው የሚጠራው? ባለፈ አርሲ ነው የሚባለው፣ ሌላ አጠራር አትጥቁ ሲባል ነበር። ትግራዋይ ነው የሚባለው፣ ሌላ አጠራር አትጥቁ ሲባል ሰምቻለሁ። እና እንዴትስ ነው የሚጠራው? አንድ ብሔረሰብ እንዴት ነው የሚጠራው? ሃይማኖቶችስ ሙስሊም፣ ክርስቲያን፣ ክርስቲያን ውስጥ ያሉት እንዴት ነው? ከመጠራታቸው ጀምሮ መረዳት መቻል አለብን። አንድን
አንድን አካባቢ ወይም አንድን ህዝብ ምን ያስከፈዋል? ምን ያስደስተዋል? እንዴት እንቅረብ? ሰላምታ ሰጣጡ እንዴት ነው? ሴቶችን እንዴት ሰላም እንላለን? ወንዶችን ሰላም እንዴት እንላለን? ስለዚህ እነዚህ ነገሮች ተቀራርቦ መነጋገር ያስፈልጋል። ተቀራርበን ስንነጋገር ጥሩ የሆነ ግንኙነት ይኖራል ማለት ነው። ስለዚህ ሰርክመ መጽሐፍን ደብረ ብርሃን ራስ አበበ አረጋዊ ቤተ መጽሐፍ ተግብረነዋል። ሌላም ቦታ በተገበሩት ጥሩ ውጤት ይኖራል ብዬ አስባለሁ። በተለይ የተለያዩ ህዝቦች ባሉበት እነሱን አቀራርበን ማነጋገር ይኖርብና የተለያየ አይነት ቋንቋ ወይም ሃይማኖት ወይም ማንነት ያላቸው ህብረተሰብ ክፍሎች ባሉበት ማለት ነው። አመሰግናለሁ። ሰብስክራይብ ያድርጉ፣ ሼር ያድርጉ፣ ኮሜንት ያድርጉ። አስተያየት እንዴት ነው ስላቀራረቡም ሆነ ስለ ሰርክመ መጽሐፍ ሀሳብ ብትሰጡኝ ደስ ይለኛል። በትልቅ መድረክም ሊደረግ ይችላል። ሰርክመ መጽሐፍ ወደፊት ያገናኘናል ብዬ አስባለሁ። አመሰግናለሁ።